ደህና ናችሁ ወይ? ቤቲ ነኝ። ዛሬ እንደተለመደው በሌላ ቪዲዮ መጥቻለሁ። እንዴት ናችሁ? ዛሬ እንግዲህ ከርዕሱ ላይ እንዳያችሁት ቆንጆ የፊት ሞይስቸራይዘር እንሰራለን ማለት ነው። እንግዲህ ከርዕሱ እንዳያችሁት በሆሆባ ኦይል ነው የምንሰራው። በጣም በመወደው ሆሆባ ኦይል ፌቨራይቴ በሆነ ኦይል ነው የምንሰራው። እንግዲህ ስለ ሆሆባ ኦይል እኔ ቻናል ላይ እንግዲህ የምትመለከቱኝ ቤተሰቦቼ በተደጋጋሚ ስለ ሆሆባ ኦይል አውርቻለሁ። በጣም የመወደው ኦይል ነው ከኦይሎች በሙሉ አንደኛ የኔ ፌቨሬት እንግዲህ ሆሆባ ኦይል ነው ማለት ነው። በጣም ነው የምወደው። በጣም የምወድበት ምክንያት ደግሞ በጣም ጥቅም ስላለው ነው። ስለዚህ ፕሊስ ሆሆባ ኦይል የሌላችሁ እየገዛችሁ ተጠቀሙ። ለፊትም ለጸጉርም በጣም ቆንጆ ኦይል ነው ማለት ነው። እንግዲህ እኔ ቻናል ላይ እንዳልኳችሁ በተደጋጋሚ ስለ ሆሆባ ኦይል አውርቻለሁ። ራሱንም የቻለ ደግሞ ስለ ሆሆባ ኦይል ጥቅም ቪዲዮ ሰርቻለሁ። እሱን ማየት ከፈለጋችሁ ለምን ለምን እንደሚጠቅም ሊንኩን ከስራ አስቀምጥላችኋለሁ። ዲስክሪፕሽን ቦክስ ላይ ማየት ትችላላችሁ ማለት ነው። ስለዚህ ሆሆባ ኦይልን እየገዛችሁ ብትጠቀሙ ተጠቃሚ ነው እንጂ የምትሆኑት አትጎዱም። በጣም ቆንጆ ኦይል ነው። እኔ እንግዲህ ከዚህ በፊት በተለያየ ብራንድ አሳይቻችኋለሁ። በተለያየ እቃ ፒውር ኦርጋኒክ ሆሆባ ኦይል የተለያየ አሳይቻችኋለሁ። ዛሬ ደግሞ እንግዲህ ይሄኛውን ነው የማሳያችሁ። ይህንን ነው ለዛሬ ደግሞ የተጠቀምኩት ማለት ነው። ኮልድ ፕረስ ይላል ኦርጋኒክ ሆሆባ ኦይል ነው። በተለያየ እቃ አለ። ስለዚህ በዚህ ከምን ከምን አድርጌ እንግዲህ የፊቱን ሞይስቸራይዘር እንደምሰራ አሳያቸዋለሁ ማለት ነው። በጣም ቆንጆ ሞይስቸራይዘር ነው። ቤት ውስጥ ደግሞ ሆም ሜድ ቤት ውስጥ የተሰራ ነገር በጣም ቆንጆ ነው። ከኬሚካል ነፃ ከሁሉም ነገር ማለት ኬሚካል ስለሌለው ስለሚጠቅማችሁ እንግዲህ ቤት ውስጥ እየሰራችሁ ብትጠቀሙ እመክራችኋለሁ ማለት ነው። አሁን እንግዲህ እንዴት አድርጌ እንደምሰራ አሳያቸዋለሁ። ቀጥታ ወደ ቪዲዮ እንሄዳለን። እዚህ ጋር እንግዲህ የፊቱን ሞይስቸራይዘር ለመስራት አራት ነገሮች ያስፈልጉናል። በዋናነት የሚያስፈልገን ሆሆባ ኦይል ነው። እንግዲህ እንደምታዩት 100% ኦርጋኒክ ሆሆባ ኦይል ነው። ኮልድ ፕረስድ ኤክስትራ ቨርጂን ይላል። በጣም ቆንጆ ኦይል ነው። በመቀጠል ደግሞ አልቬራ ጄል ያስፈልገናል፣ ወይም የሬት ጄል። በጣም ቆንጆ ነው። እሱም ለፊት ለጸጉር በጣም ቆንጆ መፍትሄ እንደሆነ ብዙዎቻችሁ ታውቁታላችሁ። እንግዲህ አልቬራ ጄል ከሬት ቅጠል ነው የሚሰራው። በመቀጠል ደግሞ የሮዝ ወተር ያስፈልገናል፣ ወይም የጽጌሬዳ አበባ ውሃ። በመጨረሻው አራተኛው ደግሞ ኢሴንሻል ኦይል ነው የሚያስፈልገን። እኔ የላቬንደር ኢሴንሻል ኦይል ነው የተጠቀምኩት ፌቨራይቴ ስለሆነ ማለት ነው። እናንተ ደግሞ የምትፈልጉትን የኢሴንሻል ኦይል በምትፈልጉት እናንተ በምርጫችሁ መጠቀም ትችላላችሁ ማለት ነው። አሁን እንግዲህ ክሬሙን ወይም ሞይስቸራይዘሩን ወደ መስራቱ ነው የምንሄደው። እንግዲህ እንደምታዩኝ መጀመሪያ የአልቬራ ጄሉን እጨምራለሁ። እንግዲህ እኔ 1/5 የሻይ ማንኪያ ነው የምጨምረው ማለት ነው። በቃዬ ባዘጋጀሁት እቃ ልክ እንዲሆንልኝ ነው የምሰራው ማለት ነው። እንግዲህ እናንተ ደግሞ እንደምትፈልጉት እንደ ብዛታችሁ ለሁለት ሰው ለሶስት ሰው ወይም እንደምትፈልጉት ለአንድ ሰውም ከሆነ እያበዛችሁ ወይም እያሳነሳችሁ መስራት ትችላላችሁ ማለት ነው። እንግዲህ እንደምታዩት 1/5 ማንኪያ የሻይ ማንኪያ የሚሆን አልቬራ ጄል ተጠቅም ያለው። ከዛ በመቀጠል ደግሞ ሆሆባ ኦይል 1 የሻይ ማንኪያ እጠቀማለሁ ማለት ነው። ኦይሉንም እንግዲህ እያያችሁ መጨመር ትችላላችሁ፣ ችግር የለውም። በመቀጠል ደግሞ የጽጌሬዳ ውሃ ጨምራለሁ፣ ወይም ሮዝ ወተር 1/2 የሻይ ማንኪያ ጨምራለሁ። ማለት ነው። ከዛ በመጨረሻ እንግዲህ የምጨምረው የላቬንደር ኢሴንሻል ኦይል ነው። እንግዲህ ኢሴንሻል ኦይል ሁላችሁም ታውቃላችሁ፣ በጠብታ ወይም በድራፕ ነው የሚጨመረው። እንደውም እኔ 2 ድራፕ ነበር አረጋለሁ ያልኩት፣ 3 ቶሎ እንትን ይላል፣ ቶሎ ጠብ ጠብ ስለሚል እንትን ይላል እና 2 ድራፕ ይበቃቸዋል። ካልሆነ 3 ማድረግ ትችላላችሁ፣ ችግር የለውም።
ከዛ እንደምታዩት እንግዲህ ያያችሁት ጄሉ ያው ከለሩ ውሃ ነው የሚመስለው እንደ ላይክ በቃ በጣም ላይት ነው እንደምታዩት አይደል። ይሄን ግን እንዴት አድርጌ ወደ ክሬም እንደምቀይረው እንዴት እንደማወፍረው እንታያላችሁ ማለት ነው። እንግዲህ ትንሽ ነው ያው ሆሆባ ኦይል በጣም ስለሚስማማኝ በተደጋጋሚ እንደነገርኳችሁ ትንሽ ጨምር ያለው ግማሽ የሻይ ማንኪያ የሚሆን ጨምር ያለው ማለት ነው። ያነሰኝ መስሎ ስለታየኝ እንደዛ ጨምር ያለው እናንተም በምትፈልጉት ማድረግ ትችላላችሁ። ከዛ በማንኪያው ደብለቅ ደብለቅ አደርገዋለሁ ማለት ነው። ከዛ ያው ማንኪያው በደንብ መቶ ክሬም ለማድረግ ስለማይችልልኝ ምን አደርጋለሁ መሰላችሁ? እዚህ ጋር እንግዲህ ለእናንተ ለማሳየት በመጀመሪያ በምን ጀምረዋለሁ? በእንቁላል መምቻ። የእንቁላል መምቻ እንግዲህ ስታዘጋጁ እንቁላል ምግብ የማትሰሩበትን ለብቻ ለይታችሁ በቃ ለመቀባቢያ ለሚሆን ላችሁ ለይታችሁ ታስቀምጡ ጥሩ ነው። እኔ አሁን ይሄንን የምግብ እንቁላል ምናምን አልመታበትም፣ በቃ ለመቀባቢያ ለራሴ ለብቻ ያስቀመጥኩት ነው እና ላስታውሳችሁ ፈልጌ ነው ቅባት ምናምን ሊነካው ስለሚችል። ከዛ በመቀጠል እንግዲህ እንደምታዩት በብለንደር ነው እንደምታዩት እንግዲህ ይኸውላችሁ ቅድም ላይት የሆነው በጣም ቀጭን የሆነው አልቬራ ጄሉ ሁሉም ተደባልቆ ያያችሁት እንዴት እንዳወፈርኩት አያችሁት። በብለንደር በሃንድ ብለንደር ነው የመታሁት ማለት ነው። እንግዲህ የእንቁላል መምቻውን ያሳየኋችሁ የሃንድ ብለንደር የሌላችሁ በእንቁላል መምቻው መጠቀም እንደምትችሉ ለማሳየት ነው መጀመሪያ እንደዛ ያደረግኩት። እኔም እንደዛ አረጋለሁ። አንዳንዴ ክሬም ስሰራ ግዴታ ሃንድ ብለንደር መኖር የለበትም። የእንቁላል መምቻው በደንብ አርጋችሁ በደንብ ስትመቱት እየወፈረ በደንብ ወደ ክሬምነት እየተቀየረ ይሄዳል ማለት ነው። እንግዲህ እንደምታዩት እኔ በሃንድ ብለንደሩ በደንብ አድርጌ መታወት ይወላችሁ ከለሩን ቀይሮ ነጭ ሆኖ ቅድም ላይት ነበር ውሃ ነገር ውሃ መልክ ነገር አለ አይደል እንደዛ ነበር። አሁን ግን ትክክለኛ የክሬም መልክ ሰጥቷል፣ ወፍሯል በደንብ ስለመታወት ማለት ነው። እንደዚህ አርጋችሁ ቆንጆ ኬሚካል የሌለው ምንም የማታስቡበት እንደልባችሁ የምትቀቡትን ክሬም መስራት እንደምትችሉ ለማሳየት ነው። ይኸውላችሁ እንግዲህ ሙልት አድርጌው ለእናንተ ለማሳየት እንዴት እንደሚያምር እንድታዩት ብዬ ነው እንደዛ ያደረግኩት። በኋላ ግን ከተጠቀምኩ በኋላ ትንሽ ቀንሼ ከድነዋለሁ ማለት ነው። እንዴት እንደሚያምር እዩት። እንግዲህ በጣም ቆንጆ ሆሜድ ቤት ውስጥ የሚሰራ በጣም ቆንጆ ጠቃሚ በሆኑ ነገሮች ነው የሰራሁት። እንደምታዩት እንደዚህ በቀላሉ መንገድ አርጋችሁ ፊታችሁን መንከባከብ ትችላላችሁ ኬሚካል ከምትጠቀሙ ማለት ነው። እንግዲህ ሆሆባን የወላችሁ ከጎን አርጌዋለሁ። እንግዲህ በዋነኝነት ሆሆባ ስለሚጠቀስ እንግዲህ በጣም ጠቃሚ እንደሆነ ለማሳየት ብዬ ነው። እናንተም እንዲያረጋችሁ እንድትጠቀሙ መክራችሁ። ውድ ቤተሰቦቼ እንግዲህ ቅድም እንዳልኳችሁ እንዴት አድርጌ እንደሰራው ታሳይቻችኋለሁ። እንዴት የሚያምር ሞይስቸራይዘር እንደሆነ እንግዲህ እያያችሁት ነው። በጣም ያምራል። እንግዲህ በብለንደር በደንብ አድርጌ ስመታው ከለሩንም ቀይሮ ነጭ ሆኖ ውፍር ብሎ ቆንጆ ክሬም ሰጥቶናል። ሽታው ራሱ ደስ ይላል። የላቬንደሩ በቃ ደስ የሚል የማይከብድ ነገር ነው። ላይት ነው። በነገራችን ላይ እንደምታዩት ምንም ሽታ የለውም። ሆሆባም ሽታ የለውም። ላቬንደሯ ግን በጣም ላይት ሆና በቃ የሆነ ደስ የሚል ጠረን የሰጠው እንጂ ሽታ የለውም። ምክንያቱም ለፊት ሽታ ያለው ነገር አይመከርም። ስለዚህ በጣም ቆንጆ ሞይስቸራይዘር ነው የሰራሁት። እኔ ከዚህ በፊትም ሰርቼ ተጠቅሜዋለሁ፣ ግን ለእናንተ ለምን አላሳያችሁም ብዬ ነው። እንግዲህ እኔ ሆሆባ ኦይልም በጣም ለረጅም ዓመት ነው የተጠቀምኩት። እንደዚህ እያረጋችሁ ኬሚካል የሌለው ነገር በጣም ብዙ ብር ማውጥታችሁ ውድ ነገር ገዝታችሁ እንደገና ኬሚካልም ኖሮት ፊታችሁ ከሚበላሽ እንደዚህ ቤት ውስጥ ሆምሜድ ነገር ዲአይዋይ እየሰራችሁ የሚጠቅመውን ነገር ብትቀቡ በጣም ጥሩ ነው እላለሁ። በጣም ይስማማችኋል። በጣም ይሄንን ክሬም
ወይ ሞይስቸራይዘር ፊታችሁን እየተቀባችሁ ከዛ ለውጡን ያያችሁትን ለውጥ እንዴት ምን አይነት ፊሊንግ እንዳላችሁ ኮሜንት ላይ ብትጽፉልኝ በጣም ደስ ይለኛል። በጣም እንደሚስማማችሁ እርግጠኛ ነኝ ማለት ነው። ምክንያቱም ሆሆባ ኦይል በጣም ቆንጆ ነው፣ ለሁሉም ስኪን ታይፕ ይስማማል። ለዛ ነው ያ ኦልቬራ ጀልም ታውቃላችሁ፣ ኦልቬራ ኦልቬራ ነው፣ ምንም ጥያቄ የለውም። ስለዚህ የገባበትን ነገር አይታችሁታል፣ ምንም አይነት ኬሚካል የለውም ማለት ነው። ስለዚህ እንደዚህ አይነት የሚያምር ሞይስቸራይዘር ሰጥቶኛል። እንግዲህ ይሄንን ማታ ማታ ብትጠቀሙት እኔ ሪከመንድ ማረጋችሁ ማታ ማታ እንድትጠቀሙት ነው። ቀን ቀንም መቀባት ትችላላችሁ፣ ምንም ችግር የለውም። ግን ማታ ቢሆን ሞር በቃ ፊታችሁ ሃይድሬት ሆኖ ጠዋት ስትነሱ ፊታችሁ ልስልስ ብሎ ሻይን አድርጎ በቃ ፊታችሁ እርጥብ ብሎ ሃይድሬት ሆኖ ታገኙታላችሁ፣ ወዙን እንደጠበቀ። በጣም ቆንጆ ነው። ይሄን እየሰራችሁ ብትጠቀሙ ከኬሚካል ብትርቁ እመክራችኋለሁ ማለት ነው። እንግዲህ አሁን እኔ ተቀብቼ አሳያችኋለሁ ማለት ነው ፊቴ። በነገራችን ላይ ንጹህ ነው፣ ቪዲዮ ልሰራ ስለሆነ የፊት ክሬም ምንም አይነት ሞይስቸራይዘርም አላረኩም፣ ምንም አይነት ሰንስክሪን አላረኩም ማለት ነው። ስለዚህ ለእናንተ ለማሳየት ሊፕስቲክ ብቻ ነው የተቀባሁት። ፊቴ ንጹህ ነው፣ ታጥቤ ነው ቪዲዮ መቅረጽ የጀመርኩት ማለት ነው። ስለዚህ ለእናንተ አሳያችኋለሁ ማለት ነው። እንግዲህ እንደዚህ እያረኩኝ እንደዚህ አድርጌ ለማሳየት ያህል እንደዚህ ቅብት ብላችሁ በቃ ስትቀቡት እራሱ ደስ ሲል የሆነ ምችት ነው የሚለው። ያው አልቬራ ጀልንም ታውቃላችሁ እንዴት እንደሚመች። እኔ በጣም ነው የምወደው አልቬራ፣ እንግዲህ የሬት ቅጠል ጄል ማለት ነው። በጣም ነው የሚመቸው ለፊት፣ በጣም ነው የሚስማማው። እንደዚህ አድርጋችሁ እንግዲህ ቅብት ትሉታላችሁ ማለት ነው። በንጹህ ፊታችሁ ፊታችሁን ክሊንስ ካረጋችሁ በኋላ ከዛ እንደዚህ አድርጋችሁ ቅብት ነው እንግዲህ እንደሚታወቀው ማለት ነው። በነገራችን ላይ ይሄን ሞይስቸራይዘር ለፊታችሁ ብቻ ሳይሆን ለገላችሁ፣ ለሰውነታችሁ በአጠቃላይ ለእጃችሁ፣ ለእግራችሁ በአጠቃላይ ቦዲ እንደ ቦዲ ሎሽን መጠቀም ትችላላችሁ ማለት ነው። በጣም ቆንጆ ነው፣ ይስማማችኋል። ስለዚህ እንደዚህ እያደረጋችሁ ተጠቀሙ ነው የምላችሁ። በጣም በቃ እንደዚህ ስቀባው ራሱ ልስላሴው ደስ ሲል እጅ ራሱ ወዲያውን የሚያለሰልሰው በቃ በጣም ደስ ይላል ነው የሚመች ሞይስቸራይዘር ነው። እንግዲህ ለቤተሰቦቼ ላካፍላቸው ብዬ ነው እኔ ለረጅም ዓመት ስለምቀባው። ማታ ማታ ነው እኔ ግን የምቀባው፣ ማታ ማታ ሁሌም ተቀብቼ አድራለሁ። ጠዋት ስነሳ ፊቴ ልስልስ ብሎ በቃ ደስ የሚል ሃይድሬት ሆኖ ነው የማገኘው ማለት ነው። እንግዲህ ተጠቅማችሁ እንዳልኳችሁ ኮሜንት ላይ ጻፉልኝ ማለት ነው። እንግዲህ እንደዚህ አድርጋችሁ ያው ዛሬ እንግዲህ ማስክ ምናምን አልሰራውም፣ ቪዲዮ የሞይስቸራይዘር ቪዲዮ ስለሆነ ምንም አይነት ማስክ ሰርቼም አላሳያችሁም። ሌላ ቀን ግን ቆንጆ ማስክ ይዤላችሁ እመጣለሁ፣ የፊት ማስክ ማለት ነው። እንግዲህ የፊት ሞይስቸራይዘሩ በዚህ መልኩ ተጠናቋል ማለት ነው። እንግዲህ እንደዚህ አድርጌ ወላችሁ ያሁን በጣም ብዙ ነው፣ ለብዙ ጊዜ ይጠቅማችኋል ማለት ነው። አንዴ ሰርታችሁ ይሄን ይመስላል እንግዲህ የዛሬው ቪዲዮ ማለት ነው። ውድ ቤተሰቦቼ እንግዲህ ለዛሬ ያዘጋጀውላችሁ ቪዲዮ ይሄንን ይመስል ነበር። እንደምትወዱት ተስፋ አረጋለሁ። ከወደዳችሁት ላይክ፣ ኮሜንት፣ ሼር እንዲሁም ሰብስክራይብ ያላደረጋችሁ ሰብስክራይብ እያረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። በሚቀጥለው ቪዲዮ እስከምንገናኝ እግዚአብሔር በያላችሁበት ይጠብቃችሁ። ኢትዮጵያዊ ሰላም ሰላሜ ነው። ባባይ ጋይስ፣ በጣም ነው የምወዳችሁ። ባባይ